ሰላም ጤና ይስጥልን እንደምን አላችሁ ውድ የኢትዮ ፊዚክስ ቻናል ቤተሰቦች። በዛሬ ቪዲዮ ላይ ይዤላችሁ የመጣሁት የግሬድ 9 ዩኒት 7 ሂት ቴምፕሬቸር ላይ ፓርት 4 ይሆናል ማቀርብላችሁ። እሱም ስለ ኤሪያ ኤክስፓንሽን ነው። ከዚህ ቀደም በነበረው ቪዲዮ ላይ ሊኒየር ኤክስፓንሽን ኦፍ ሶሊድን አይተናል። ሊኒየር ኤክስፓንሽን ላይ ቀጣዩ ፓርት ስለ ኤሪያ ኤክስፓንሽን ነው። ኤሪያ ኤክስፓንሽን ስንል ምን ማለት እንደሆነ እንወያያለን። መጀመሪያ when you say area expansion በሌላ ስሙ ምን ብለን እንጠራዋለን? two dimensional expansion ምንለው ነው። two dimensional expansion. So this refers the increase in length and width. Increase in length and width or height ማለት እንችላለን። አንድ ኦብጀክት በሌንግዝ እና በዊድስ በሁለት ዳይሬክሽን ሲጨምር ያለው ኤክስፓንሽን ኤሪያ ኤክስፓንሽን ተብሎ ይጠራል። ምክንያቱም አንድ ኦብጀክት በሌንግዝም በዊድስም ሲሰፋ የዛ ሰርፌስ ኤሪያው ወይም ሰርፌሱ ኤክስፓንድ ያደርጋል። that's why we call it ኤሪያ ኤክስፓንሽን ብለን የምንጠራው ለዛ ነው። ሊኒየር ኤክስፓንሽንንም እዚህ ጋር ሪቫይዝ እያደረኩላችሁ ልሄድ። ሊኒየር ኤክስፓንሽን በባለፈው ቪዲዮ ላይ ያወራሁት ምንድን ነበር ያልነው? ኢትስ ኢንክሪዝ ኢን ጀስት ዋን ዳይሜንሽን ነው። ኢን ዋን ዳይሜንሽን ሲሆን ሊኒየር ይባላል። ኢንክሪዝ ኢን ሌንግዝ ብቻ ነው የሚገልጽልን። ይሄ ኢንክሪዚንግ ኢን ሌንግዝ ጀስት when it's increase or expand in length, that's what we call it linear expansion ተብሎ ይጠራል። let's say we have some surface እንደዚህ አይነት ሰርፌስ አለን ብለን እናስብ። ይሄ ያለው ኤሪያ ኦሪጂናል ወይም መነሻ ላይ የነበረው ኤሪያ ኤሲ ብለን እንወስደዋለን። ከመሞቁ በፊት ያለው ኤሪያን ይገልጽልናል። ሲ ባለፈው እንዳልነው when it was cold ወይም when it is like before heated የሚለውን ነው የሚገልጽልን። ላይክ ሌንግዝ ላይ ምን ብለን ነበረ? እንደዚች አይነት ሌንግዝ ብትኖራችሁ ከመሞቁ በፊት ያለው ሌንግዝ ምን ብለነዋል? ኤልሲ ብለነው ነበር። when it says cold ማለት ነው። ኦሪጂናል ሌንግዝን ያሳየናል። when we hit this solid object ሂት በምታደርጉበት ጊዜ ሌንግዙም ዊድዙም ይጨምራል። እንደዚህ ኤክስፓንድ ያደርግና አዲስ ኤሪያ ይሰጣችኋል። ይሄ አዲሱ ኤሪያ ምን ብለን እንወስደዋለን? አሚን የጨመረችው ፓርት እዚች ጋር ከነበረው የጨመረው እቺ ኤክስፓንድ አድርጋ የጨመረችው ፓርት ምን ትባላለች? ቼንጂን ኤሪያ ብለን እንወስደዋለን። this is the change in area, the increased area ይገልጽላችኋል። አስተውሉ። እዚህኛው ላይ ያለው ደግሞ ልክ ሌንግዙ ላይ ስትመጡ ደግሞ ልክ ስታሞቁት ሌንግዙ ይሄን ያህል ይጨምራል። እቺ የጨመረችው ፓርት ምን ትባላለች? ቼንጂን ሌንግዝ ብለን እንወስዳታለን ማለት ነው። then overall ስናየው ደግሞ overall ካሞቅ ነው በኋላ ኦብጀክቱ የሚኖረው አዲሱ ኤሪያ ከሞቀ በኋላ የሚኖረው በጠቅላላ አዲሱ ኤሪያ ምን ብለን እንጠራዋለን? ኤች ብለን እንጠራዋለን። ከሞቀ በኋላ አፍተር ሂትድ የሚለውን ለመግለጽ ነው። ቶታል ሌንግዙም ከሞቀ በኋላ ያለው ቶታል ሌንግዝ ኤልኤች ብለን ገልጸነው ነበር። ኤልኤች ማለት the length of the object after heated፣ ኤች ማለት ሂትድ የሚለውን ለመግለጽ ነው። ስለዚህ ኤሪያ ላይ ኤኤች፣ ሌንግዝ ላይ ኤልኤች። ስለዚህ በቀላሉ እንዴት ማስታወስ እንችላለን? ሲሲሲ ካለባቸው ሲ የሚገልጸው when it is cold ወይም ኦሪጂናል ወይም ቢፎር ሂትድ ያለውን ኳንቲቲ ነው። ለሌንግዝ ኦሪጂናል ሌንግዝ፣ ለኤሪያ ኦሪጂናል ኤሪያ እንለዋለን ማለት ነው። then ዴልታ ወይም ቼንጅ ያለበትን ደግሞ we can say the increased part። ለሌንግዝ increased length እችኛዋ increased length ትገልጽልናለች። ለኤሪያ ደግሞ increased area ብለን እንወስዳታለን። ቼንጅ ዴልታ ኤ። ስለዚህ ኤኤች ስንል ደግሞ ሂትድ ወይም አፍተር ሂትድ ወይም the new area the new length ብለን ምንወስደው ይሆናል ማለት ነው። ኦሪጂናል ቼንጅ የጨመረውን ሌንግዝ ካልኩሌት ለማድረግ ባለፈው ምን አይተናል? we use some coefficient alpha ኤልሲ ቼንጅ ኢን ቲ ብለን ነበር የተጠቀምነው። የሆነ ኮኤፊሽንት አልፋ ወይም ኮኤፊሽንት ኦፍ ሊኒየር ኤክስፓንሽን ታይምስ ኦሪጂናል ሌንግዝ ታይምስ ቼንጅ ኢን ቲ ብለን ነበር ስንሰራ የነበረው። ኤሪያም ላይ ስትመጡ ቼንጅ ኢን ኤሪያ እንዴት ይሆንላችኋል? ኮኤፊሽንት ኦፍ ኤሪያ ኤክስፓንሽን ታይምስ ኦሪጂናል ኤሪያ ታይምስ ቼንጅ ኦፍ ቴምፕሬቸር ብለን ነው የምንሰራው። በቀላሉ እዚህ ጋር ኦሪጂናል ኳንቲቲ ቼንጅ ኢን ቴምፕሬቸር፣ ኦሪጂናል ኳንቲቲ ቼንጅ ኢን ቴምፕሬቸር አለን። እዚህ ጋር
original quantity times change in temperature አለ። then we use some coefficients for length we say that alpha, for area we say that that's beta. okay good. so ይህን ካልን በኋላ የቤታ እና የአልፋ ምንነት እናወራለን። መጀመሪያ እስቲ ፎርሙላዎችን ጀነራሊ ዲስክራይብ ለማድረግ ልሞክር። ሶ አፍተር ሂትድ ያለው አዲሱ ሌንግዝ ኤልኤች ሲባል ክሊርሊ ከዲያግራሙ እንደምታዩት ኤልኤች ማለት ከዚህ እስከዚህ ያለው ሙሉ አዲሱን ሆል ሌንግዝን ነው የሚገልጸው ከሞቀ በኋላ። ስለዚህ ይሄ ማለት የማንና የማን ኮምቢኔሽን ነው? እዚህ ጋር እንደምታዩት ኦሪጂናል ሌንግዙ አለች። ሶ ከዚች ፖይንት እስከዚች ፖይንት ኦሪጂናል ሌንግዙን ትገልጽላችኋለች። እቺ የጨመረችው ፓርት ደግሞ ዴልታ ኤል ብለናታል። ስለዚህ የዴልታ ኤል እና የኤልሲ ኮምቢኔሽን ነው። it is their sum. so we can make it what ኤልሲ ኦሪጂናሉ የጨመረውን ፓርት እንጨምርበታለን። ኦሪጂናሉ ላይ የጨመረውን ስንጨምር የምናገኘው አዲሱን ቶታል ሌንግዝ ይሆናል ማለት ነው። ኤኤች ላይ እንምጣ፣ ኤሪያ ላይ ኤኤቹን ደግሞ ስንገልጽ ቶታል ይሄ ከዚህ እስከዚህ ያለው አዲሱ ቶታል ኤሪያ ነው። ስለዚህ እዚህ ውስጥ ምን አለ? ኦሪጂናል ኤሪያ አለ፣ እንዲሁም የጨመረው ኤሪያ አለ። ስለዚህ አዲሱን ኤሪያ ፈልጉ ማለት ምን ማለት ነው? ኦሪጂናሉ ላይ የጨመረችውን ፓርት መደመር ማለት ነው ባጭሩ። ሶ የሁለቱ ኮምቢኔሽን that give us the new area. therefore ይሄን ሲምፕሊፋይ አድርገን እንደዚህ እንዴት መግለጽ እንችላለን? ጀስት በቀላሉ ለካልኩሌሽን ግን ስትፈልጉ ቼንጅን ሌንግዙን በዚህ ካልኩሌት ታደርጋላችሁ። ከዛን ኦሪጂናሉ ላይ መደመር አለቅ። እዚህ ጋር ቼንጅን ኤሪያውን በዚህ ፎርሙላ ከፈለጋችሁ በኋላ ከኦሪጂናሉ ላይ መደመር that's the easiest way። ግን ሲምፕሊፋይ ለማድረግ ከፈለግን ኤልሲ አሲቲዝ አለን። ቼንጅን ሌንግዝ ማለት ምንድነው ብለናል? ላይ አልፋ ኤልሲ ቼንጅን ሲ ነው ብለናል። ስለዚህ በእነዚህ ሁለቱ ተርሞች ላይ ኤልሲ ኮመን ስለሆነ ኤልሲ ኮመን ብታወጡ ዩ ሌፍት ሂር ከዚህ ተርም ላይ አንድ ይቀራችኋል። ሁለተኛው ተርም ላይ ደግሞ ምን ይቀረናል ማለት ነው? we can make it ኤልሲ ስታወጡ አልፋ ታይምስ ቼንጅን ሲ ይቀራችኋል ማለት ነው። ሶ እንደዚህ አድርገን ሲምፕሊፋይ ማድረግ እንችላለን ለሌንግዝ። ሶ ለኤሪያም ልክ እንደዛው ኤኤችን ስትፈልጉ ኤሲ እንዳለ ነው። then ቼንጅን ኤሪያ ላይ ቤታ ታይምስ ኤሲ ታይምስ ቼንጅን ቲ ይኖራቸዋል። then ሁለት ተርሞች አሉኝ። ከዚህ ከሁለቱ ተርም ላይ ኤሲን ኮመን አድርጌ ብወስድ ኤሲ እንደ ኮመን ብናወጣው እዚህኛው ተርም ላይ አንድ ይቀረኛል። ሁለተኛው ተርም ላይ ደግሞ ቤታና ቼንጅን ቲ ይቀሩኛል። ስለዚህ ኤኤችን እንደዚህ ሲምፕሊፋይ ማድረግ እንችላለን ማለት ነው። ኤኤችን እንደዚህ ማስቀመጥ እንችላለን። ግን ሶ አይ ሆፕ ይሄ ግልጽ ነው ብዬ አስባለሁ። ናው ሌትስ ሲ ዘ ሪሌሽንሺፕ ቢትዊን አልፋ ኤንድ ቤታ፣ በቤታና በአልፋ መካከል ያለውን ሪሌሽን እናወራውን። ሶ ዴፊኒሽኑን ስናይ አልፋ እና ቤታ ምንድነው የሚገልጹልን? አልፋ ባለፈው ቪዲዮ ላይ እንደገለጽኩላችሁ አልፋ ማለት it refers the coefficient of linear expansion or one dimensional expansion. linear expansion ወይም one dimensional expansion ስንለው ይሄ ደግሞ the coefficient of area expansion ይባላል። area expansion ሶ አልፋ ምንድነው የሚነግረን? ይሄ ማለት ምንድነው ሜዥር የሚያደርገው? it is the measure of the increased length for 1 meter object when its temperature rise by 1 Celsius or by 1 Kelvin. ይሄ ማለት ምን ማለት ነው? 1 ሜትር ለሆነ ሮድ ቴምፕሬቸሩ በ1 ዲግሪ ሴልሺየስ በ1 ዲግሪ ሴልሺየስ ወይም በ1 ኬልቪን ቴምፕሬቸሩ ሲጨምር በምን ያህል ሌንግዙ ይጨምራል የሚለውን ነው የሚለካልን። በምን ያህል ሌንግዙ ይጨምራል፣ 1 ሜትር የሆነ ኦብጀክት ቴምፕሬቸሩ በአንድ ሲጨምር በምን ያህል ኤክስፓንድ ያደርጋል የሚለው የሚገልጽልን አልፋ ወይም ሊኒየር ኤክስፓንሽን ብለን እንጠራዋለን። ሶ when it comes to area ቤታ ወይም for area expansion or for two dimensional expansion just 1 ሜትር ስኩዌርድ የሆነ ሰርፌስ ያን ሰርፌስ ቴምፕሬቸሩን በ1 ኬልቪን ወይም በ1 ዲግሪ ሴልሺየስ ወይም በ1 ኬልቪን ስናሳድገው ምክንያቱም ኢንክሪዚንግ ቴምፕሬቸር ኢን ሴልሺየስ ነው። አሁን ቼንጂንግ ቴምፕሬቸሩ በሴልሺየስም በኬልቪን እኩል ስለሆነ ነው 1 ሴልሺየስ ወይም 1 ኬልቪን እያልኳቸው ያለሁት። ስለዚህ 1 ሜትር ስኩዌር ሰርፌስ በ1 ሴልሺየስ ወይም በ1 ኬልቪን ቴምፕሬቸሩ ሲጨምር በምን ያህል ኤሪያው ኤክስፓንድ ያደርጋል ሚለውን ይገልጽልናል። ኤሪያው በምን ያህል ይጨምራል። so this beta refers
the increased area of 1 meter surface when a temperature rise by 1 Kelvin. That's the meaning. አስተውሉ. So that's all about the meaning of beta and alpha. So now let's see their relationship. ሪሌሽናቸውን እኔ ሪሌሽናቸውን በቤታና በአልፋ መካከል ያለውን ሪሌሽን ለመፈለግ we just start with a small rectangular square surface. ከትንሽ የስኩዌር ሰርፌስ እንነሳ። let's say the area of this square is AC ብለን እንውሰደው, which is original area before heated ያለውን ኤሪያ ነው። ስለዚህ ያለው ሌንግዝ ኦሪጂናል ሌንግዙን ኤልሲ ብለን እንወስደዋለን፣ ከመሞቁ በፊት ያለውን ሌንግዝ። ዊድዙንም እንደዛው ኤልሲ፣ ምክንያቱም ይሄ ስኩዌር ነው ብለናል። ስለዚህ ስኩዌር ከሆነ ኤሪያውን ለመፈለግ ሌንግዝ ታይምስ ዊድዝ ነው which means ሁለቱም ተመሳሳይ ስለሆኑ ኤልሲ ይሆንላቸዋል። ስለዚህ ኤልሲ ስኩዌርድ ይሰጠናል። so this give us the original area of the square, original ኤሪያውን ይሰጠናል ማለት ነው። so when we hit this object ስታሞቁት ኤሪያው ይጨምራል፣ ሌንግዙም ዊድዙም ኤክስፓንድ ያደርጋል። so but still ኤሪያው ሌንግዙ የሚጨምረው በተመሳሳይ መጠን ስለሆነ ኤልኤች ይህኛውም ኤልኤች እንለዋለን። they will have the same length and width as well. so since it will be square as the same square ነው የሚሆንልን, so this becomes ኤች እንለዋለን። ስለዚህ አዲሱ ኤሪያ ደግሞ ማለት ምን ማለት ነው? ኤችን ደግሞ ስትፈልጉ ስኩዌር ስለሆነ ሌንግዝ ታይምስ ሌንግዝ ነው ማለት ኤልኤች ስኩዌርድ ይሆናል። so now let's try to relate this ኤችን with ኤሲን ሪሌት እናድርገው። ሁለቱን ሪሌት እናድርጋቸው። ሪሌት ለማድረግ ኤልኤችን ከኤልሲ ጋር ኮምባይን ማድረግ ይጠበቅብናል። ኤልኤችን ከኤልሲ ጋር so ይሄን ለማድረግ ወደኋላ መለስ ብዬ እዚህ ጋር ድራይቭ ያደረኩትን ሪሌሽን አሳያችኋለሁ። ስለዚህ እዚች ጋር ምን ብለናል? ኤልኤች ማለት ምንድነው ብለናል? we have seen that it is ኤልሲ into 1 plus alpha change in t ነው ብለናል። ስለዚህ ይሄን ሪሌሽን እንወስዳለን እዚህ ጋር። ስለዚህ ከላይኛው ሪሌሽን መሰረት ኤልኤች ማለት ምንድነው ብለናል? አልፋ ኢንቱ 1 ፕላስ ምን ብለን ነበር? 1 ፕላስ አልፋ ሳይሆን እዚህ ጋር አልፋ ሳይሆን ኤልሲ 1 ፕላስ አልፋ ታይምስ ቼንጅ ቲ ብለን ወስደናል። ስለዚህ በዚች በኤልኤች ቦታ ላይ ይህን እዚህ ውስጥ ሰብስቲትዩት አደርጓለሁ። ስለዚህ ምን ይሰጠኛል ማለት ነው? ኤኤች ማለት ምን ይሆንላችኋል? the whole ኤልሲ into 1 plus alpha change in t the whole squared ይሆናል። እንደዚህ ይሆንላችኋል። so this is how we relate LH with LC. so LH ቦታ ላይ ይሄን just substitute አድርገን ፎርሙላው ላይ እዚህኛው ላይ ስኩዌርድ ማድረግ ነው። LH ስኩዌር ስለሚሆን the whole thing ስኩዌር ይሆናል ማለት ነው፣ because እነዚህ LHን ስለሚገልጹ። so ይሄን ስኩዌር ስታደርጉ ማቴማቲካል ሪሌሽኖችን አስታውሱ። a b the whole squared ማለት ምን ማለት ነው? a squared b squared እንደማለት ነው። ስለዚህ እዚህ ጋርም ይሄን እንደ a ብትወስዱት ይሄን the whole thing ደግሞ እንደ b ብትወስዱት ማባዛት ስለሆነ ያያያዛቸው መበተን እንችላለን ስኩዌሩን። ስለዚህ LC squared times 1 plus alpha change in t the whole squared ይሆንላችኋል። ስለዚህ further simplify ስታደርጉት a plus b the whole squared ደግሞ ሲባል ምን ማለት ነው? from mathematics binomial expressionዎችን simplify distribute ስታደርጓቸው a squared b twice of ab plus b squared ነው። እንዲህ ነው ሪሌሽኑ። ስለዚህ እዚህ ቅንፍ ውስጥ ያለውን ይሄን a ይሄን the whole b ብለን እንወስደዋለን። ስለዚህ a እና b the whole square እያደረኩኝ ነው። ስለዚህ እንዴት ይሆንልኛል? LC squared ይሆናል። then ይሄን ስኩዌር ሳደርገው ደግሞ ምን ይሰጣል? a squared ብለናል። a squared መጀመሪያ which is 1 squared ይሆናል plus twice of ab twice of a ማለት አንድ ነው፣ b ማለት alpha times change in t ነው። then the other one is b squared ነው። እዚህ ጋር b squared ደግሞ b ማለት እቺ ስለሆነች ስኩዌር እናደርጋታለን እሷን which is alpha change in t squared. it will be like this. then simplify ለማድረግ እንሞክር። so ah ማለት እንዴት ይሆንልናል ማለት ነው? ah LC squared አለኝ እዚህ ጋር 1 squared ማለት 1 ነው plus twice of 1 ማለት 2 alpha change in t ይቀረኛል። then ምን ይኖረናል እዚህ ጋር? alpha square change in t squared. it will be like this. አስተውሉ፣ እንደዚህ ይመጣላችኋል። then simplify further ስናደርገው LC squared ማለት ምን ማለት ነው? እዚህ ጋር ስጀምር
ኤልሲ ስኩዌርድ ምንድን ነው ብለናል? which is ኤሲ ነው። ኤልሲ ስኩዌርድ ማለት ኤሲ ነው። ይሄ ብቻውን ኤሲ ይሆናል ኢንቱ 1 ፕላስ ትዋይስ ኦፍ አልፋ ታይምስ ቼንጅ ኢን ቲ ያለኝ። ነገር ግን እቺ አልፋ ስኩዌርድ እንደምታዩት አልፋ ማለት በጣም ትንሽ ቫሊዩ ነች። ለምሳሌ ላይክ መጽሐፋችሁ ላይ ያለ ኤ ታይምስ 10 ሬዝ ቱ ማይነስ 5 ፐር ከልቪን ነው። ኤ ማለት ላይክ ለእያንዳንዱ ማቴሪያል የተለያየ ቫሊዩ እንዳለው ለመግለጽ ነው። 1 ፖይንት ሰምቲንግ 2 ፖይንት ሰምቲንግ ነው ያላቸው። ስለዚህ ይህን ቫሊዩ ስኩዌርድ ማድረግ ማለት ምን ማለት ነው? ስኩዌር ስታደርጉት ይሄ አልፋን ነው የሚገልጽልን። ኤ ስኩዌር ታይምስ 10 ሬዝ ቱ ማይነስ 10 ይሆናል። ዩሲ ማይነስ 10 ማይነስ 5 ሲሆን ጀስት ቁጥሩን ባይ 10 ፓወር 5 ማካፈል ማለት ነው። ማይነስ 10 ሲሆን ደግሞ ኦቨር 10 ፓወር ኦፍ 10 ማድረግ ነው። ይህ ማለት አፕሮክሲሜትሊ ዚሮ ማለት ነው። በጣም ኔግሊጅብል ነው የሚሆነው። ስለዚህ ይሄ ቫሊዩ ወደ ምንነት ይቀየራል? አፕሮክሲሜትሊ ዜሮ ነው ብለን መውሰድ እንችላለን። ሶ ዊ ዊል ሃቭ ዲስ ቫሊዩ ፎር ኤች። ኤች እንዴት ይሆንላችኋል? ኤሲ ኢንቱ 1 ፕላስ ትዋይስ ኦፍ አልፋ ቼንጅ ኢንቱ ይሆናል። ስለዚህ እዚህ ጋር ይህን ኤክስፕሬሽን ላይ ካስቀመጥኩት ኤክስፕሬሽን ጋር ሪሌት ለማድረግ እንሞክር። እዚህ ጋር አንድ ኤክስፕሬሽን አስቀምጬላችኋለሁ። እዚህ ጋር ኤች ማለት ኤሲ ፕላስ ኤሲ ኢንቱ 1 ፕላስ ቤታ ታይም ቼንጅ ኢንቲ ነው ብለናል። ስለዚህ ላይ ያስቀመጥኩትን እዚህ ጋር ደግሜ ልጻፍላችሁ። ኤች ምንድን ነው ብለናል? ኤሲ ኢንቱ 1 ፕላስ ቤታ ታይምስ ቼንጅ ኢንቲ ነው ብለናል። እንዲመቶልናል። ስለዚህ ይህም ኤኤችን ነው፣ ይህም ኤኤችን ነው የሚያሳየን። ሶ ዲስ ቱ አር ኢኳል ከሆኑ ምን ማለት እንችላለን? ኤሲ ኢንቱ 1 ፕላስ ትዋይስ ኦፍ አልፋ ቼንጅ ኢን ቲ ይሆንላችኋል which is equals to AC into 1 plus beta times change in t ይሆንላችኋል። then ሁለቱ እኩል ናቸው ብለን ወሰድ። ምክንያቱም ሁለቱም ኤችን ስለሚገልጹ ኤክስፕሬሽን ከዚህኛው ኤክስፕሬሽን ጋር እኩል እንደሚሆን እናውቃለን። ስለዚህ ይህን ሲምፕሊፋይ ፈርዘር ስታደርጉት ምን ይጣፋላችኋል? ኤሲ በኤሲ ይጣፋል። then ምን ይቀራችኋል? 1 plus twice of አልፋ ቼንጅ ኢን ቲ በግራ ሳይድ፣ በቀኝ ሳይድ 1 plus ቤታ ታይምስ ቼንጅ ኢን ቲ ይሆናል ማለት ነው። then ምን ይሆናል? 1 by 1 ይጣፋል። ቼንጅ ኢን ቲ በቼንጅ ኢን ቲ ይጣፋል። then ምን ይቀረናል? twice of አልፋ ማለት ቤታ ነው ማለት ነው። so this is the relation between beta and alpha. so ቤታ ማለት የአልፋ እጥፍ ነው ማለት ነው። twice ነው። ዩኒታቸው the same ነው, just we need to make it twice to get beta. for example when you see the alpha of iron, የአይረን አልፋ ብታዩት 1.1 times 10 raised to minus 5 per kelvin ነው። ይሄ ማለት በእያንዳንዱ ከልቪን ሲጨምር ቴምፕሬቸሩ የ1 ሜትር ኦብጀክት የአይረን በዚህን ያህል ሜትር ይለጠጣል ነው። ሶ አይረን ሽት ላይክ አይረን ሰርፌስ ቢኖረን የዛ ሰርፌስ ቤታውን ደግሞ ፈልጉ ቢባል የአይረን ቤታ የሰርፌሱን ቤታ ፈልጉ ከተባለ ትዋይስ ኦፍ አልፋ ኦፍ አይረንን ነው የምናደርገው። ስለዚህ በሁለት ስታባዙት ይህን ቫሊዩ በሁለት ማባዛት ነው። ጀስት ይህን በሁለት ስታባዙት 2.2 times 10 raised to minus 5 per kelvin ነው የሚሆነው። የምናባዛት ችኛዋን ነው፣ ፓወሯ አሲቲስ ነች የምትሆነው ማለት ነው። ሰው እንደዚህ ይቀየርላቸዋል። ስለዚህ 1 ሜትር ስኩዌር የሆነ አይረን ቢኖረን ቴምፕሬቸሩ በ1 ከልቪን ሲጨምር ኤሪያው በዚህን ያህል ሜትር ስኩዌር ይጨምራል ማለት ነው። አስተውሉ። ሶ አልሙኒየምን ስታዩት የአልሙኒየም 2.3 ነው። 2.3 times 10 raised to minus 5 per kelvin ነው። ስለዚህ ቤታው ምን ይሆንላችኋል? እችን በሁለት ብቻ ማባዛት ነው። 4.6 times 10 raised to minus 5 per kelvin ይሆናል ማለት ነው። ሶ እንደዚህ ኤክስፕረስ ማድረግ እንችላለን። አይ ሆፕ ግልጽ ነው ብዬ ተስፋ አደርጋለሁ ግልጽ እንደሆነ። ሶ አልፋ ከተሰጠን ቤታን በቀላሉ እንደዚህ ዲተርማይን ማድረግ እንችላለን። ኦኬ ሶ ይሄ ግልጽ ከሆነ አንድ ኤግዛምፕል ልስጣችሁና ጥያቄ የምትሞክሩትን እሰጣችኋለሁ። ሶ let's see one example. It says like for example let's say so the length and the width of the length and width an iron surface is 2 meter and 3 meter respectively. Let's say like this.
ሪስፔክቲቭሊ እንደዚህ ነው ዳይሜንሽናቸውን በል and it is heated from 20 degrees Celsius to, let's say, 90 degrees Celsius. So calculate the new area ወይም calculate the area at 90 degrees Celsius ማለት እችላለሁ። calculate the area at 90 degrees Celsius ካልኩኝ the new area ማለት ነው። So let's do this step by steps. So let's write the given first. ሁሌ ፊዚክስ ላይ given required መጻፋችሁ it makes your work very easy. ስለዚህ givenአችን ምንድን ነው? So the initial temperature was 20 and the final temperature is 90. So T1 like it is 20 degrees Celsius and the final temperature is 90 degrees Celsius. So from this one we can determine the change. So the change in temperature refers T2 minus T1 ነው። ስለዚህ that becomes what? 70 degrees Celsius, or we can make it 70 Kelvin ማለት እንችላለን because change in temperature in Celsius and in Kelvin they are identical. So አትርሱት። ሌላው ምንድን ነው? We have given the length and the width. ሌንግዙና ዊድዙ ተሰጥቷቸዋል። ስለዚህ ኤሪያው ኦሪጂናል ኤሪያውን ኤሲን ማወቅ እንችላለን። ሌንግዝ ታይምስ ዊድዝ ነው። ስለዚህ ሌንግዝና ዊድዙን ስታባዙት 2 ሜትር ሲባዛ 3 ሜትር ነው። that becomes what? 6 meter. That's the original area. And since the material is iron ከሆነ የአይረንን አልፋ እናውቃለን 1.1 times 10 raised to minus 5 per Kelvin። ይሄ ጊቭን ስለሚሆን ይሰጣቸዋል። ምንም የሚያስጨንቅ ነገር የለም። ቤታ ማለት twice of አልፋ ነው። ስለዚህ በሁለት ማባዛት በቀላሉ ስንት ይመጣል? 2.2 times 10 raised to minus 5 per Kelvin ይሆንላቸዋል። then በቀላሉ የተጠየቀው እዚህ ጋር ምንድነው? the total or the new area ነው። so AH ነው which is how much? so እዚህ ጋር ጠያየቁ calculate the new area ሊል ይችላል። calculate the area at 90 degrees Celsius ሊላችሁ ይችላል። ይሄ ሁለቱ የሚገልጸው AH ነው። so let's solve this one. Okay, so to solve this, AH means we know that the original area and the increased area together ነው። so በቀላሉ ሴፓሬት ልንስራ። መጀመሪያ change in area እንፈልግ። change in area ማለት beta times original area times change of temperature ነው። ወይም በቤታ ቦታ twice of alpha ማስገባት ትችላላችሁ። በዚህ ቦታ twice alpha ብለን መስራት እንችላለን። it doesn't matter. okay, so እዚህ ጋር ቁጥሮቹ መተካት ነው change in ኤሪያውን ለመፈለግ። ቤታ ማለት 2.2 times 10 raised to minus 5 per Kelvin ነው ብለናል። per Kelvin times original area 6 meter squared ነው ብለናል። this is meter squared and the change in temperature is we said that is 70 Kelvin. እዚህ ጋር Kelvin ማለት ያስፈልገን ምክንያት እዚች ጋር ካለችው Kelvin ጋር እንዲህ ለማጣፋት ነው። ይሄ per Kelvin ማለት 1 over Kelvin ስለሆነ ይጣፋሉ ሁለቱ። then 7 በ6 እናባዛው። እዚህ ጋር ምን አለኝ? 2.2 times 10 raised to minus 5 አለኝ። 6 ይባዛ በ7 ስንት ይሰጣቸዋል? 42 ይሆንላቸዋል። then 42 ሜትር ስኩዌርድ ይመጣል። then 4.2ን በ2.2 እናባዛው። በ2.2 ስታባዙት 4.8 ይሆናል። ሶ ምን ይሆናል? 4 12 አንድ አለኝ 9። ስለዚህ እዚህ ጋር ፖይንት አለኝ 92.4 times 10 raised to minus 5 ሜትር ስኩዌርድ ይሆናል። ስለዚህ በስታንዳርድ ፎርሙላ ለማስቀመጥ አንድ ነጥብ ወደዚህ ስታመጡት እዚህ ጋር ፕላስ 1 ታደርጉበታላችሁ። ቼንጅ ቢገለጽ ቢጠየቅ ሳይንቲፊካሊ እንደዚህ ማስቀመጥ እንችላለን። በፕሮፐር ሳይንቲፊክ ኖቴሽን ሜትር ስኩዌርድ ብለን እንዲህ ማስቀመጥ እንችላለን። ነገር ግን ያው ለመደመር እንዲመቸን ወደ ዴሲማል እንቀይረው ሙሉ ለሙሉ። ሶ ይሄ ማለት 9.24 ዲቫይድድ ባይ ይሄ ወደ ታች ሲወርድ ፓወሩ 10^4 ይሆንላችኋል ማካፈል። ስለዚህ በአራት ዜሮ ስታካፍሉት 0.000 ሶ 0 ይኖረናል። 924 ሜትር ስኩዌር እቺ የጨመረችዋን ኤሪያን የሚገልጽልን። ስለዚህ to determine the new area we take the original area and the change in area sum. So it is 6 meters squared plus 0.0000924
ሜትር ስኩዌር ይሆንላችኋል። ሶ their sum becomes 6.0000924 ሜትር ስኩዌር። ሶ this becomes the new area. actually በጣም ትንሽ ነው የጨመረው ግን still ቼንጅ አለው ማለት ነው። ስለዚህ የጨመረው አዲሱን ኤሪያ እንዲህ መፈለግ እንችላለን። አይ ሆፕ ግልጽ ነው ብዬ ተስፋ አደርጋለሁ። ሶ let me give you one exercise. አንድ የምትለማመዱበትን ጥያቄ ልስጣችሁ። ኦኬ ሶ the area of the surface at 10 degrees Celsius is, let's say, it is 4 meter square number. So calculate its area at 60 degrees Celsius. 60 degrees Celsius ላይ ያለውን ኤሪያ ፈልጉ አልኳችሁ። So imagine take alpha for this object is 2.3 times 10 raised to minus 5 per Kelvin ነው ብላችሁ ካልኩሌት ለማድረግ ሞክሩ። So ይህን ሞክሩ then you can write your answer in comment part. ያልገባችሁ ካለ እዛ ላይ መጻፍ ትችላላችሁ። Okay, good. So I give you the temperatures. Here is it. I give you the original area. I give you alpha. So you ask to calculate the area at 60 degrees Celsius. So try to remember ስቴፑን ተከትላችሁ ፕሮፐርሊ ለመስራት ሞክሩ። So በዚህ ቪዲዮ ላይ ያቀረብኩላችሁ ስለ ኤሪያ ኤክስፓንሽን ነው። ኤሪያ ኤክስፓንሽን ምን እንደሚመስል አወራን። ሶ ኤሪያ ኤክስፓንሽን ማለት ኢንክሪዝ ኢን ሌንግዝ ኤንድ ዊድዝ ነው። ኦሪጂናል ኤሪያው ኤሲ አለው። የጨመረችዋን ኤሪያ ቼንጅን ኤሪያ አለው። አዲሱን ኤሪያ ደግሞ ኤኤች አለው። ኢንክሪዝድ ኤሪያ ለመፈለግ ቤታ ታይምስ ኦሪጂናል ኤሪያ ታይምስ ቼንጅን መጠቀም እንችላለን። አዲሱን ኤሪያ ለመፈለግ ደግሞ ኦሪጂናሉ ላይ የጨመረችዋን መደመር ባጭሩ። ሶ ቤታ ማለት the coefficient of area expansion ነው። it refers just for 1 meter square area በምን ያህል ቴምፕሬቸር በአንድ ሴልሺየስ ሲጨምር በምን ያህል ይለጠጣል የሚለውን ነው የሚገልጽልን። ኢትስ ኢኳልስ ቱ ትዋይስ ኦፍ አልፋ ጋር እንደሆነ አውርተናል። ሶ ይሄን ይመስላል። በዛሬ ቪዲዮ ላይ ጥያቄ ካላችሁ ኮሜንት ላይ ማቅረብ ትችላላችሁ። ሶ በቀጣይ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ ይሆንላችሁ።